ኦሪት ዘጸአት ምዕራፍ 12 ከቁጥር 36 ያለው ቦታ አፖስቱ ጌቱ ያነብልኛል። በጌታ በኢየሱስ ክርስቶስ ስም አናግራለሁ። በጌታ በኢየሱስ ስም እንሰማለን። እግዚአብሔርም ለሕዝቡ በግብጻውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብጻውያንን በዘበዙ። ቅዳሜ ያለው ቃል ያለው እስራኤላውያን በግብጽ ምድር በመከራ ተሰቃዩ። ከብዙ ቆይታም በኋላ እግዚአብሔር በሙሴ በኩሮኖ ያለው እንዲህ ነው፣ የእስራኤልን ጩኸት ሰምቻለሁ አድን ዘንድ ወረድኩ አለ። እስከዛሬ ለምን ቆየ? ስለመቆየታው አሁን ይወረድኩ አለ። ሙሴ ደስ አለው። ያለው እንዲህ ነው፣ ያ የሚያስጨንቃችሁን ፈርዖንን ሂድና እንዲህ በል ያገለግልን ዘን ህዝብን ብሏል ብለ ንገራለ። ሙሴ ደስ ያለው ነው የሄደው። እንደሄደ ነገረው ለፈርዖን። እግዚአብሔር እንዲህ ብሏል ያገለግልን ዘን ህዝብን ልቀቅ ብሏል ብሎ ሲናገር ሙሴ የመሰለው እግዚአብሔር አለ አው በቃ እንደዛ ከሆነ ሂዱ ነው የመሰለው። ግን ያልጠበቀው መልስ ነው ከፈርዖን አፍ የወጣው። ለመሆኑ እግዚአብሔር ማን ነው አለው? አላቀም። እስራኤልም አለቀም አለ። እግዚአብሔርንም አላቀም እስራኤልም አለቀም። እግዚአብሔር እኮ ማለት ብሎ አልፋና ኦሜጋ ብል አላቀም። የምኖር ብል አላቀም። የዘላለም አምላክ አላቀም ብያለሁ ብሎ እንብያለሁ። ብናገር አላቀም ብናገር አላቀም። ሶ ተስፋ አድርጎ ነበረ። ጉባኤን ሁሉ ሰብስቦ እንኳን ደስ አላችሁ የምስራች እስቲ ለጌታ ክብር አምጡ ብሎ ነበረ ሙሴ። ጌታ ብሎኛ ሰምቻለሁ ትንቢት መጥቷል ሰምቻለሁ ብሎ ነበረ። አንድ ቀን ቢያዩ የለም፣ ሁለት ቀን ቢያዩ የለም፣ ሶስት ቀን ቢያዩ የለም። ህዝቡ ተስፋ አድርጎ ነበረ። ተገላገለን ከዚህ ጥቁብ፣ ተገላገለን ከዚህ መከራ፣ ተገላገለን ከዚህ ችግር፣ ይኸው ነፃ ወጣን ብሎ ነበረ። ቢያዩ ነፃ አልወጡም። ቢያዩ ነፃ አልወጡም። ቢያዩ ነፃ አልወጡም። ያ ትንቢት ባትናገር ጥሩ ነበረ። ከጌታ ሰማው ባት ጥሩ ነበረ። ሰማው ካልክ በኋላ ተስፋ አድርገን ነበረ። ምንወጣ መስሎን ነበረ። ትንቢቱን ሌላ የሚሆነውን ሌላ። ህዝቡ ጮኸ ሙሴ ላይ፣ ሙሴ በእግዚአብሔር ላይ። ነገሩ ቀጠለ ብቻ። ከዛ እግዚአብሔር እንዲህ ነው ያለው ሙሴ የመጨረሻ ጊዜ ነው የምናገረው። አሁን በትልቅ ቁጣ ይወርዳለሁ። ፈርዖን ይለቃችኋል ይሰዳችኋል አለ። አንድ ምልክት፣ ሁለት ምልክት፣ ሶስት ምልክት፣ ዘጠኝ ምልክት ለፈርዖን ከአቅሙ በላይ ሆነ። አሁን ጠራችኋል። ትላንትና አላቆም ያለው ፈርዖን በቃ አሁን ሂዱ አሁን ውጡ። ኢየሱስ ጌታ ነው። አሁን ሂዱ አሁን ውጡ። ትላንትና በስቃይ የነበረው ሙሴ ያለው እንዲህ ነው፣ ውጡ ብሏል። ይውጡ የሚል ከሆነ ደሞዛችን ይከፈል። አንደም ቆይተና አለው ህዝቡ ደሞዝ ይከፈል። ምን ክፍያው? በካሽ በወርቅ በምን ይሁን? በወርቅ ይሁን። እግዚአብሔር ለነዚያ ለእስራኤላውያን በግብጻውያን ፊት ሞገስ ሰጠ። እጃቸው ጠቁሯል፣ ልብሳቸው ጠቁሯል። ባሪያ ናቸው፣ ማይረቡ ናቸው። አምላክ የለን ተብሎ ባሪያ ሆኖ ለቆይ ለነዚያ ጊዜው ሲደርስ እግዚአብሔር በግብጻውያን ፊት ለእስራኤላውያን ሞገስ ሰጠ። የትኛው ጥያቄ ጠይቆ እንዳያጡ ሞገስ ሰጠ። አሜን። ምን ሰጠ? ባሪያ ሆኖ የቆዩ ውርደት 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 ክሳራ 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 ለቅሶ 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 ትንሹ ትልቁ ሁሉ ባሪያ ሆኖ የቆየ ህዝብ እግዚአብሔር ሞገስ ሰጠ። ውጡ ሲባል የፈለጉን የጠይቆ እንዲወስዱ ያቃሉ። ባሪያ ሰው ያው ታቃላችሁ። ቤት ውስጥ ያለው ሰራተኛ፣ ቤት ውስጥ ያለው እቃ ምኑ ጋር እንደሚቀመጥ እንደሚያውቁ ሁሉ እስራኤላውያን አቅም የለም እንጂ ምኑ ጋር ቆንጆ እቃ እንዳለ ያቃሉ፣ ወርቁ እንዳለ ያቃሉ፣ ቦታውን ያቃሉ። መጠቀም አይችሉም እንጂ ቦታውን ስለሚያውቁ ዘመን መጣ ጊዜው መጣ። ያንን ወርቅ ስጭኝ፣ ያንን ብር ስጠኝ፣ ያንን ወርቅ ስጠኝ። አሜን። ሲወጡ ግን ባዶ እጅ ሳይሆን የወጡም
አንገታችሁ ላይ ወርቅ ጆሮአችሁ ላይ ወርቅ እግራችሁ ላይ ወርቅ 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 ብር እስራኤላውያን ግብጻውያንን በዘበዙ ኤቃል የማን ነው በዛሬ ቀን ለዚህ ጉባኤ እንዴ ብለህ አውጅ ከዛሬ ጀምሮ አንድ ወር ሳይሞላ ተበዘበዛለህ ተበዘበዛላችሁ ተበዘብዛላችሁ ከዛሬ ጀምሮ አትበዘበዙ ጤናችሁ አይበዘበዘን አካንቱ አይበዘበዘን አቅማችሁ አይበዘበዘን ጉልበቴ አይበዘበዘን ልጆች አይበዘበዙም ከዛሬ ጀምሮ ተበዘብዛለህ ቀኝ ከፈርግና ከዚህ በኋላ አይበዘብዛለህ በዚህ ድገም ከዚህ በኋላ አይበዘብዛለህ በዚህ አንተ ከዚህ በኋላ በዘብዛለህ በጌታ ፍቅርኛ እናገራለሁ ከዛሬ ማታ ጀምሮ ጌታ እግዚአብሔር ለብዙዎቻችሁ መልካም ቻንስ ያመቻቻላል አሜን ቻንሶችን ያመቻቻል አሜን መንገዶችን ያመቻቻል አይዘቦችን ያመቻቻል እንትና ያመቻቻል የሆነ ቦታ ተጭኖ የሚሄደው ወደ አንተ ይዞራል አሜን ወደ አንቺ ይዞራል አሜን እናንተ ቅዱሳኖች የምስራች ከዛሬ ማታ ጀምሮ እንዲህ ይሆናል አሜን ለዋታን የዋጣው ይተፋል እናችሁ ይተፋል አካውንት ይተፋል ደሞዝን ይተፋል ገንዘብን ይተፋል ቤትን ይተፋል መኪናን ይተፋል ከጂ ወጣ ምርኮ ይመለሳል አሜን አሜን በጌታ ፍቅርኛ መናገር የሰማው ነገር አለ ከጆቻቺ የወጣ ምርኮ ሁሉ ይመለሳል አምስት ቁጥር ከጂ ወጣ ኮነ 10 ይመለሳል ሶስት ወጣ ኮነ 6 ይመለሳል 10 ወጣ ኮነ 20 ይመለሳል በእናንተ ዘርማን ዘርማንም ያለው ጌታ አንተን ያሳያል አሜን ተባረኩልኝ አሜን አንሶ ቀኝ እጅ ከፍ ያርግና እበዘብዛለሁ ይበልሳለሁ እበዘብዛለሁ ኢየሱስ ጌታ ነው አሜን ዘራፊዎች ምዘርፉ ሰዎች አንድ ቤት ገብቶ የሆነ ቃ ይዞ እንደሚወጡ አንተ ሰው ሳይሆን አንተ ግለሰብ ሳይሆን መንገድ ላይ ቆመ ሳይሆን ሰይጣን ካንተ የወሰደው ምርኮችን ተበዘብዛለህ አሜን አራ ተበዘብዛለሽ አሜን እስ ቀኝ ከፍ አርግና ምርኮን ይበዘብዛለህ በዘር ምርኮን ይበዘብዛለሁ ለዘሊላችሁ ወይ አዎ እስከዛሬ የማይሰማ አሁን ይሰማል አሜን እስከዛሬ የማይከተል አሁን ይከተላል አሜን እስከዛሬ የሚቀው አሁን ይቀበላል አሜን እስከዛሬ የጠሉ አሁን ይወዱሃል አሜን እግዚአብሔር በሰው ሁሉ ሞገስ ይሰጣል አሜን የከተማ ሰዎች ይወዱሃል ይወዱኛል አይዛቦች ይወዱሃል አሜን መንግስት ያከብርሃል አሜን ግለሰብ ያከብርሃል አሜን ከዛሬ ማታ ጀምሮ የምዘጋበር አይኖርም አሜን የሥራ በር ይከፈታል ይከፈታል የውጭ በር ይከፈታል ይከፈታል የትዳር በር ይከፈታል ይከፈታል ማቶ አይያዝም አይያዝም ወጣነ አሜን ሽማግሌ አንነበረን ኮሚቴ አንነበረን እኔ ሰምቻለሁ አሜን እናንተ ዛሬ እዚህ ቦታ መጣችኋል አሜን ለእናንተ ማይቢ ከሶስተኛ ወገን ነው እኔ ግን ዳይሬክት ሰምቻለሁ ሁለት እጅ ዘርጋ ወደዚህ ዘርጋ ሁለት እጅ እዚህ ቦታ ላይ አንኮ ነው የማራው ለአንድ ለሲንግል ለአርሶ ትምብት ያወራው አይደለም ለጉባኤ ነው ያወራው ያለው ለአንተ ነው ያወራው ከዚህ ጫፍ ጀምሮ የምስራች አሜን ከዚህ ጫፍ ጀምሮ የምስራች አሜን ከዚህ ጀምሮ የምስራች አሜን አንድ ወር ሳይሞላ እጅ ባፍ ያስጨናችኋል አሜን እጅ ባፍ ያስጨናችኋል አሜን እጅ ባፍ ያስጨናችኋል አሜን ኢየሱስ ጌታ ነው አሜን አንሶ ቀኝ እጅ ከፍ ያርግና ኢየሱስ ይበልስን ኢየሱስ አንድ ኢየሱስ የመጀረሻ ኢየሱስ በዚህ ስም ነው ማገለግላችሁ አሜን ከጌታ እና ሰምቻለሁ አሜን እስራኤላውያን ከግብጽ አገር ሲወጡ ባዶ እጅ አልወጡም ኢየሱስ ልጸልይላችሁ ከደከማችሁበት አሜን ከለፋችሁበት አሜን ከቆያችሁበት ፀሐይ ካላችሁበት አሜን ዝናብ ካላችሁበት አሜን ከዛ ቢዝነስ አሜን ከዛ ስራ አሜን ከዛ ከተማ አሜን ከዛ ሀገር አሜን ባዶ እጅ አትወጣም አልወጣም ባዶ እጅ አትወጣም አሜን ባዶ እጅ አትወጣም አሜን ዛሬ ማታ ጌታ እግዚአብሔር ጠላትን ያስተነቅቃል አሜን አሜን እስከኝ ከፈርግና ከደከምኩበት ከደከምኩበት ከለፋውበት ከለፋውበት ከቆየውበት ከቆየውበት ከዛ ትዳር ከዛ ትዳር ከዛ ከተማ ከዛ ከተማ ከዛ ቢዝነስ ከዛ ቢዝነስ ከዛ ነገር ከዛ ነገር በጌታ በኢየሱስ በጌታ በኢየሱስ ባዶ እጄን አልወጣም ባዶ እጄን አልወጣም ከዛሬ ማታ ጀምሮ እግዚአብሔር ሞገስ ይሰጣል አሜን ከዛሬ ጀምሮ አይዛቦች ይገዙልሃል ይገዙልኛል መንግስት ይተባበራል ይተባበራል ይከፈታል ይከፈታል በኢየሱስ ትበዘብዛለህ ትበዘብዛለህ አሜን ዛሬ ማታ አብ ወልድ መንፈስ ቅዱስ አንድ ላይ ሆኖ አዘጋጅቶልክ ከነገ ሰኞ ጀምሮ
ላትመለስ ትሄዳለህ አሜን ላትያጅ ትጀለሽ ይሄቻለሁ ላትገደብ ትሄዳለህ አሜን ተመለስ አትባለ አልፋለም እስከዚህ አትባለም አልፋለም አልፋችሁ ትሄዳላችሁ አሜን እስኪ አልፌ ሄዳለሁ በሰማይ አልፌ ይሄቻለሁ yes አሜን ቁጭ በል ሰንዴ ቆይ ቀና ዘገለላ ላይ አዎ ጣጁ አለቀ አለቀ ግን ሰውየው አስቦ ነው ያደረገው እነት ነው ለሰባት ቀን የሚሆነው እነት ነው አስቦ አድርጓል አስቦ አሰጋይቷል ግን የመጡ ሰዎች እየደጡ እየደጡ ጣጁ አለቀ አለቀ አጆቆ መልካም ባይሆን አያልቅም ነበር እነት ነው ያለቀው ራሱ አንድ ብሎ የነበረ ሁለት ይያሉ ሶስት ይያሉ አራት ይያሉ እየደጡ እየደጡም ለሰባት ቀን ተብሎ በሱሱን አለቀ አይደለም አለቀ ቆንጆ ቦን ያልቃ እንዴ አያልቅ አያልቅ ነበር ያለቀው ራሱ ጥሩ በመሆኑ ነው ቆንጆ በመሆኑ ኢየሱስ ከመጣ በኋላ ሌላ ጥሩ መጣ ሌላ ቆንጆ መጣ ልጸልይላችሁ አዎ አንዳር ሰዎች ያለፈውን አይምታስቡት በዛ አመት ጥሩ ህይወት በዛ አመት ጥሩ ጊዜ ነበር ትላላችሁ አሁን የማረው ነገር አንድ ነገር አለ አራ ያለፈው አታስተውሱም አሜን ያንንም አታስተውሱም አሜን እነሆ አዲስ ነገር አደርጋለሁ አደርጋለሁ እሱም በዚህ ወር ይበቅላል እሱም በዚህ ሳምንት ይሆናል እሱም በዚህ አመት ይሆናል እነሆ አዲስ ነገር አደርጋለሁ እሱም አሁን ይሆናል በሚቀጥለው አመት አሁን በሚቀጥለው ወር አሁን ከሶስት አመት በኋላ አሁን አምላክ በኋላ አሁን በዚህ ሳምንት አገኛላችሁ አሜን ቁጭ ወረስ አንደ አሜን ሸላባሳካታ አሜን ከዚህ በኋላ ተበዘብዛለህ አሜን ከዚህ በኋላ አትበዘበዘም አልበዘበዘም ከዚህ በኋላ አትበላም አልበላም ኑሮህ አይበላም አይበላም ቤቴ አይበላም አይበላም ዳሪ አይበላም አይበላም ልጆች አይበላም አይበላም ኤራ አይበላም አይበላም ለዋታን የዋጣውን ይተፋል ይተፋል ሁለተኛ ነገር አሁንም በልልኝ ሲቴ በኋላ እንዲበል ከዚህ በኋላ ታገኛለህ ብሏል በልልኝ አሜን ቀኝ ከፈ ከዚህ በኋላ አገኛለሁ ከዚህ በኋላ አገኛለሁ ልጸልይላችሁ አዎ ጤና ታገኛላችሁ ስራ ታገኛላችሁ ልጅ ታገኛላችሁ ቤት ታገኛላችሁ እስከዛሬ ያጣችሁ አሁን ታገኛላችሁ አሜን እስከ ከዚህ በኋላ አገኛለሁ በሳነ ከዚህ በኋላ አገኛለሁ በጌታ ፍቶኝ ለምናገረው ሰማይ ተከፍቷል አሜን አሁን መጸለይ እችላለሁ አሜን አሁን መናገር እችላለሁ አሜን አራ የምስራች አሜን አራ የምስራች አሜን ለዋና ዋና ይነሳል ይነሳል ለጃግራ ጃግራ ይነሳል አሜን የኔ አከ ጦፈል ምክር ሰሞኑ ይፈርሳል ይፈርሳል ሐሳባቸው እግዚአብሔር ያደባልቃል ቋንቋቱ ያደባልቃል አንተና ያንተ ጉዳይ አትበላም አሜን እሺ እኔና የኔ ጉዳይ አይበላም እሺ እኔና የኔ ጉዳይ አይበላም እሺ አሜን እሰይ እሰይ ሰሞኑ ስለአንተ ምድርን አናውጣለሁ አሜን አይዛብን አናውጣለሁ ከተማ አናውጣለሁ አሜን ከዚህ ቀን ጀምሮ ይባርካችኋለሁ አሜን በጤና ይባርካችኋለሁ አሜን በልጅ ይባርካችኋለሁ በስራ ይባርካችኋለሁ በኢየሱስ ሆነላችሁ አሜን ለብዙዎቻችሁ ያላሰባችሁ ነገር ታሽጎ ወደ እጃችሁ የገባ ያየው ነው አሜን አሜን አትሉማ አሜን አንድ ወር ሳይሞላ እንድትባላላችሁ አሜን ሰዎች እየደወሉ አሜን ጓደኞች እየደወሉ አሜን አባት እየደወለ ከሩቅ ቦታ እየደወሉ አሜን ለመሆኑ እንዴት ተሳካልት ይባላል አሜን yes ነካርግና እንዴት ተሳካልት ይባላል እንዴት ተሳካልት ይባላል እንዴት ተፈወስክት ይባላል እንዴት ተፈወስክት ይባላል እንዴት ወደ እጅ ገባት ይባላል እንዴት ወደ እጅ ገባት እንዴት እዳ ተከፈለት ይባላል በሰ እንዴት እዳው ተከፈለት ይባላል እጅ ከፈርግና ጌታ ኮ ነው በሰ ጌታ ኮ ነው አንደ ጌታ ኮ ነው በሰ እንዴ ጌታ ኮ ነው አንደ ጌታ ኮ ነው በሰ እንዴ ጌታ ኮ ነው ኢየሱስ ጌታ ነው አሜን ስለዚህ ልታገኙ ወደከማችሁ እናንተ ራሳችሁ yes ልታገኙ ወደከማችሁ ለታርፉ ወደከማቾ እናንተ ራሳችሁ ስሙኝ ከትንሽ ወር በኋላ በረከትን ለሰብሰቡ ተዘጋጃላችሁ አሜን እስ ይህ አመት ይሄ አመት ይሄ ወር ይሄ ወር አሜን ብዙ ያወራ ብዙ እንዳይጠፋባችሁ በደም ስሙኝ ይሄ የዛሬ አምልኮ የዛሬ ጉባኤ የዛሬ ኮንፈረንስ ለአንዳኑ የሽኝት ነው አሜን ከዚህ በኋላ ትሸኛለህ አሜን ትሸኛለሽ አሜን አሁን ትሄጃለሽ አሜን አሁን ትሄዳለህ አሜን ለአንዳኑ ሳርግ ይሆናል ከዛሬ በኋላ ድሉ ያንተ ይሆናል ይሆናል ምዝገባው ያንተ ይሆናል ይሆናል ነካር ግን በጎን ያለው ሰው አንተ የኔ አጃቢ ነህ ብለው አንተ የኔ አጃቢ ነህ ድሉ ግን የኔ ነው በሰ አንደ ድሉ ግን የኔ ነው ተባረኩ ልቁጭ ወለሲ አሜን እግዚአብሔር ለእስራኤላውያን በግብጻውያን ፊት የፈለጉ ነገር እንድትጠይቁ እንድትሰጧችሁ ሞገስን ሰጠ እስራኤላውያን ግብጻውያንን በዘበዘ ኢየሱስ እሰይ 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 አሜን ቅድም እዚህ ቦታ ሰምተናል ምንም አንነበረን ቤት ገዛው አንተ ነጋደን የመንግስት
ምንም አንነበረ እስቲ አሜን አሜን አነኩሽ አመጫ እጅ ዘርጋ ወደዚህ ሁለት እጅ ዘርጋ ተመሰክራላችሁ አዎ በዛሬ ቀን ይሄንን ቃል እየሰማችሁ ያላችሁ ቅዱሳኖች ሐሳቤን ተረዱ እንጂ ጌታ ያለውን ስሙ እንጂ እኔ አደራ ልበላችሁ ብዙ እንግዶች አላችሁ ከዛሬ ጀምሮ እዚህ ቤት ወይ ትመላለሳለ ወይ ትመላለሳለ አሜን ዘርጋጀን እኔ ግን ማሩን አልንገራችሁ ቀጣይ ወር ከሆነ ትምብቱ ልክ አይደለም አሜን ቀጣይ አመት ከሆነ ትምብቱ ልክ አይደለም ከዛሬ ጀምሮ በሚቆጠር በአንድ ወር ውስጥ አሜን እጅግ በጣም የፈጠነ ጉብኝት አሜን እጅግ በጣም የፈጠነ ጉብኝት አሜን እንደዚህ በህይወት አስብ ያላቅም እስከምትል አሜን እንደዚህ አይቻላቅም እስከምትል አሜን ልጸልይላችሁ አዎ ከዚህ ሳምንት በኋላ የቃርሚያ ህይወት ያበቃል አሜን የቃርሚያ ህይወት ያበቃል አሜን ትንሽ ኑሮ ትንሽ ደሞዝ ትንሽ ስራ ትንሽ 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 ይሄ ዘግቼልሃለሁ አሜን ከዛሬ በኋላ ኑሮቹ ትልቅ አሜን ቤታቹ ትልቅ አሜን ስራቹ ትልቅ አሜን ቸርታቹ ትልቅ አሜን ሙሉአቹ ትልቅ አሜን እስኪ ከዛሬ በኋላ በስን ከዛሬ በኋላ ትንሽ ደሞዝ ትንሽ ደሞዝ ትንሽ ቤት ትንሽ ቤት ትንሽ ኑሮ ትንሽ ኑሮ ትንሽ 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 በጌታ ስም ዘጋው በስን በጌታ ስም ዘጋው ልጸልይላችሁ አዎ በኢየሱስ ነገር ሁሉ ረሆቦት ብያለሁ አሜን እየበዛ ይበዛል አሜን እየሰፋ ይሰፋል እየበዛ ይበዛል አሜን እየሰፋ ይሰፋል አሜን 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 ምርኮን የማስመለስ ቀን አሜን ተፈርሞልሃል አሜን ተፈቅዶልሃል አሜን የፈራው አይወርስም አሜን እግዚአብሔር ይቀድማል ይቀድማል እግዚአብሔር ይከተላል ይከተላል እንትላንትና መርገም አይቀድምም አይቀድምም መርገም አይከተልም አይከተልም ለዋታን ይቀጣል ይቀጣል ፈጣኑ ይቀጣል ይቀጣል ከእናንተ ጋር አብራቹ እየበላ እየጠጣ የሚጎዳ ሰው እግዚአብሔር ይቀጣዋል አሜን ላንተ ግን በሮች ይከፈታሉ ይከፈታሉ የመቅደስ ሶስት ቃል ነው ማውራው ቀኝ ከፈርግና አንደኛ እበዘብዛለሁ በስ እበዘብዛለሁ አሜን አሜን ወርዱ በርግጥ ለብዙዎቻችን ያልተለመደ ወርድ ነው እኔ በጌታ ሆኜ እኔ ፈንቴ ሆኜ እኔ እንዴት ነው እንዳትሉ አሁን ግለሰብ ሳይሆን መንገድ ላይ ቆመ ተዘርፋል ያልኩ አይደለም ለሆነ ለመጥፎ አላማ ተጭኖ ይሄድ ያለው ጉዳይ አለ ያ ወደ አንተ ይዞራል አሜን ቀኝ ከፈርግና በአዲሱ አመት እበዘብዛለሁ በአዲሱ አመት እበዘብዛለሁ ሁለተኛ ከዚህ በኋላ የቃርሚያ ህይወት ያበቃል ከዚህ በኋላ የቃርሚያ ህይወት ያበቃል ሶስተኛ ነገር ከዛሬ ጀምሮ ከራሴ አልፎ ለቤተሰቦች ከቤተሰቦች አልፎ ለደሃ ከደሃ አልፎ ለቸርች ትሆናለህ አሜን እስከ ከዛሬ በኋላ በስም ከዛሬ በኋላ ከራሴ አልፎ ለቤተሰቦች ከራሴ አልፎ ለቤተሰቦች ከቤተሰቦች አልፎ ለደሃ ከቤተሰብ አልፎ ለደሃ ከደሃ አልፎ ለቸርች ከደሃ አልፎ ለቸርች ለመንግስት ጭምር ለመንግስት ለኢትዮጵያ ጭምር ለኢትዮጵያ ለሀገር ጭምር ለሀገር ጭምር ተቃሚ ሰው ይሆናል ተቃሚ ሰው ይሆናል ተቃሚ ሰው ይሆናል ተቃሚ ሰው ይሆናል አሜን አቱሉማ አሜን እኔ አንተም ቢሆን እጄን አወዛወዛለሁ ከዚህ በላ ኪሳራ ሀዘን ጭንቀፋ ውጮች ከሚበርሲ ከቸረሳው መሸነካው ሁሉንም አስታውሳለሁ ከጣንነት ጀምሮ ስትመራይ ማዳንህን አይቻለሁ እጆችን ላሳላክብር ምስጋናዬ ተቀበለው ብቻው ታምር የሚያደርግ የሚሰራ አረ እንዳንተ ያለ ማን ነው አረ እንዳንተ ያለ ማን ነው አረ እንዳንተ ስሙኝ ተራራ ወንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው ተራራ ወንዶ ሜዳ ካደረገው መራመድ ብቻ ነው ካንቺ የሚጠበቀው ጎዳናዬ ቀንቶ ተራመድ ብሎኛል ከኔ ጋር ስላለ ማን ይቃወመኛል ጎዳናዬ ቀንቶ ተራመድ ብሎኛል ከኔ ጋር ስላለ ማን ይቃወመኛል ሲ አይፈራም ልቤ አይሰጋም ጌታዬ አለ ከኔ ጋር እባቱ በኔ ስላለ ይሄዳል እየጨመረ በለዋ ይሄዳል እየጨመረ ይሄዳል እየጨመረ ሃሌሉያ አሁን ሁላችሁ እጃችሁ እንዲያርጉ ወደኔ
ልጸልይላችሁ አዎ ዳማና ማታዩ አሜን ዘናብ ማታዩ አታዩ ግን ይሽለቆ በኋላ ይሞላል ይሞላል ይሄን በእግዚአብሔር ቀላል ነው ቀላል ነው ልጸልይላችሁ አዎ ካላሰባችሁ ቦታ ትልቅ ምርኮ ወደ እጃችሁ ይገባል አሜን ለእናት ሞት አይሆንም ለአባት ሞት አይሆንም ለወንድሞች ሞት አይሆንም ለልጆች ሞት አይሆንም ለአንተ ሞት አይሆንም ሀግሞች እንዳሉ አይሆንም ሰዎች እንዳሉ አይሆንም እግዚአብሔር እንደራሱ ያደርግልሃል አሜን እሺ ሆነልን መሰንደ ሆነልን እሰይ ቁጭ በለው አሜን በጌታ በኢየሱስም በእጆቻቸው ላይ ልዩ ቅባት ይቀመጣ አሜን እሺ በጌታ በኢየሱስም ብላችሁ ጫን በራሴ ላይ ጂጫን እንደዚህ በራሴ ላይ ልጸልይላችሁ ከዛሬ ማታ ጀምሮ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱ በመውጣት ሰላም ይሆናል አሜን ስትመለስ ምዝጋና ይሆናል ይሆናል ስትወጣ ሰላም ይሆናል አሜን ሰኞ ሰላም ይሆናል ይሆናል ማክሰኞ ሰላም ይሆናል አሜን ረቡዕ ሰላም ይሆናል አሜን ሐሙስ ሰላም ይሆናል ይሆናል አርብ ሰላም ይሆናል አሜን ቅዳሜ ሰላም ይሆናል አሜን እሁድ ሰላም ይሆናል አሜን ጠዋት ሰላም ይሆናል ይሆናል ማታ ሰላም ይሆናል ይሆናል በኢየሱስም ከዛሬ ጀምሮ ውርደት ክሳራ ሐዘን ጭንቀት ለቅሶ አለ መከናወን እኔ መዝገብ ካንተና ከቤት ዘግቼልሃለሁ አሜን ከዛሬ ማታ ጀምሮ በጌታ በኢየሱስም የጌታ መንፈስ ይቀድማቸዋል አሜን የጌታ መንፈስ ይቀድማቸዋል አሜን ባዶ እጅ ወጥተህ በድል ትመለሳለህ አሜን አንተ ብቻ ወጥተህ አገር ትወርሳለህ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል አንተ ወሰርኩ ይበልስ አንተ ወሰርኩ አንተ ሆነልኝ ይበልስ አንተ ሆነልኝ እጅና ወዛ ወዘና ምርኮ ተመለሰ ምርኮ ተመለሰ ታሪክ ተቀየረ ይበዘብዛለሁ አልበዘብዘም ነገር አይበላሽም የዋጣ የዋጣው ይተፋል በኢየሱስ ሆነላችሁ አሜን ድንቁ ኢየሱስ ድንቅ ያደርጋል።